ተነስልኝ ከየት እየመጣ ነው? ታላ አደረሰ ደሙ ረሳን ኳድረሰ ስለላት ተነስልኝ ትቆይ እንዴ ነው? አዎ እኔ ነኝ። እንኳን አደረሰች እንኳን አደረሰ መልካም አዲስ አመት ቢዲ አንቺ እንኳን አደረሰ መልካም በዓል ቴንክ ዩ እንዴ ደስ ተነስልኝ መልካም አዲስ አመት ከየት እየመጣችሁ ነው? አረ ትራፊኩ ከየት እየመጣችሁ ነው? ገባኝ አንደርስታንድ አድርጊ ሲሲ ነው ነው በእውነት ነው ራስን ትላለህ እሺ ጋር ደረሰ አብይ ነኝ ይቡር ሰጥ ነው ጋር ፈልጎ ባመት ባል ተፈሳ ይጫነን አልተባለ ባመት ባል እንዴት ናችሁ ባ እንዴት ነው ስንት ሰው ይዛል እ መልካም አዲስ አመት በልልኝ ለአምስቱ መልካም አዲስ አመት እሺ በቀደም ከክሊንቶ ከፍሎ 20 መጣው ነኝ ነው እንዴ በለቤት ሰው ትልል አየህ እድለኛ መሆን ነው በጣም እንኳን ደረሳችሁ በልኝ ነው በጣም ነው መልካም በዓል እሺ መልካም በዓል መልካም አዲስ አመት እናት ይሄ ነው በዓል እንኳን ደስ አለ አብይ ነኝ መልካም አዲስ አመት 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 አንድ ወደለ መልካም በዓል እንግዲህ እንዳያችሁት ጠቅላይ ሚኒስትር ዶክተር አብይ አህመድ ትራፊክ ሆነው ውለዋል እና ለተወሰነ ጊዜ አዲስ አበባ ውስጥ እየተዘዋወሩ በዚህ መልኩ ህብረተሰቡን ሲያናግሩ ነበር የተለያየም ነገር ሲያረጉ ነበር እና በጣም የተዘዋወረ ያለ ምስል ቪዲዮ ነበር ለዛ ነው ያሳየናችሁ ሌላው እንግዲህ ሲዘዋወር የነበረው ይህ ፎቶ ነው ይህ ፎቶ የጠቅላይ ሚኒስትር ዶክተር አብይ አህመድ ሊስትሮ እየጠረጉ የሚመስል ፎቶ ነበር እኔም ሳላስበው እውነት መስሎኝ አጋርቼው ነበር ነገር ግን እውነቱ ሲጋለጥ እሳቸው እንዳልሆኑ ታውቋል ወነተኛ ፎቶ የማን ነው የሚለውን ደሞ መረጃ ለመንገር ያህል በመስሉ ላይ የሚታየው የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፍቃዱ ካሳውን ምስል ነው ስለዚህ እሳቸው እንግዲህ የተለያየ መልካም ተግባር በማሳየት ላይ ያሉ የተነሱት ፎቶ ነው የጠቅላይ ሚኒስትር ዶክተር አብይ አህመድ ፎቶ ነው ሊስትሮ ሲጠርጉ ተብሎ ተበትኗል ተከክል አይደለም እኔም ፌስቡክ ላይ እኛም ሼር አድርገናል ተሳስተን ማለት ነው አወርደናል ለማንኛውም ወደ መጀመሪያው ወደ ትራፊክ ፖሊሱ ምስል ቪዲዮ ስንመለስ እንግዲህ የተለያዩ ነገሮች እየተባለ ነው አንዳንዱ ያው ከፖለቲካ ጋር ያገናኘዋል ፍጹም ትከክል አይደለም ብሎ የሚያስባለ እንደዚሁም ደግሞ አይ ይሄኮ መልካም ነገር ነው ከህብረተሰቡ ጋር ያላችሁን ቅርርብ ለማሳየት ያደረጉት ነገር ነው የሚላለ ለማንኛውም የአዲስ አበባ ተከታታዮች ራሳችሁ ፍርዱን ስጡና ያው ጠቅላይ ሚኒስትሩ እንግዲህ በተለያየ ጊዜ ሰርፕራይዝ ያደርጉናል እንደዚህ ውሃ ሲያጠጡ ከዚህ በፊት አይተናል መንገድ ሲጠርጉ እንደዚሁም አሁን ደግሞ ትራፊክ ሆኖ መጥቷል ለማንኛውም ከነበሩን ጠቅላይ ሚኒስትሮች ፍጹም የተለዩ ናቸው ፍሬንድሊ ናቸው አሪፍ ነው እንግዲህ እኔ እንደዛ ነው ማየው በጣም አሪፍ ነው ሰው እንደሆኑ ለማሳየትም ከህብረተሰቡ የተለዩ እንዳልሆኑ ለማሳየትም ይጠቅማቸዋል በያስባለሁኝ የመንግስት አመራሮች ምር የህዋት አመራሮች እጃቸው አለበት በሚል ጠይቃሉ ለትግራይ አንድ ጥይት ሳይሆን አንድ የኮሮና አፍ መሸፈኛ መላክ ነው በአንድ በኩል ሽልማቱን ሊነጠቃቸው ይገባል በሌላ በኩል ደግሞ ሽልማቱን መነጠቅ የለበትም እውነት ለመናገር የኖቤል ሽልማት ከኢትዮጵያ እናቶች ጸሎት አንጻር አወዳድር ብትለኝ እኔ በተወጽፍ የኛው አብልጬ የማየው ጉዳይ ነው ህዋትን ለማጥቃት በመሪዎች መካከል የተደረገ ወዳጅነት እንጂ መርህን መሰረት ያደረገ ግንኙነት አይደለም ይላል ከየትኛውም ጎረቤት በተለየ መንገድ የኤርትራ መንግስት የኔ ድንበር የኔ መሬት የኔ ዜጋ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል እንግዲህ ሌላ ደግሞ እንደዚሁ ሰርፕራይዝ እንጠብቃለን ዛሬ እንግዲህ ለፕሮግራም ለመጠቆም ያክል በኢቢሲ እንደዚሁም በፋና በዋልታ በመንግስት ሚዲያዎች ማለት ይችላልኝ ማታ ከሁለት ወይ ከሶስት ሰዓት በኋላ ረጅም ቃለ መጠይቅ አድርገዋል ስለ ወቅቱ ሁኔታ በተለይ በትግራይ ምርጫ ዙሪያ
እንዲሁም አመቱስ በተካሄዱት ጉዳዮች ዙሪያ ስለዚህ በሁሉም በመንግስት ሚዲያዎች ይተላለፋል ቀለም ጠይቁ ማታ ከሁለት ሰዓት በኋላ ቼክ አድርጉት ነው የምንለው አሪፍ ፕሮግራም ነው እንግዲህ ትላንትና እንደዚሁ ሲያነጋግር የነበረው እንግዲህ የቤት ይታፈሰ ጉዳይ ነው ቤት ይታፈሰ ማለዳ ሚዲያ ለሚል አንድ ቀለም ጠይቅ ሰጣ ነበር ብዙ ተብሎ ነበር ቤቲ ለቲቪ ማለት ነው ታስራ ነበር የሚል መረጃ ነበር እርግጥ ነው አንድ መረጃ ደርሶን ነበር እናቷ እንደሞቱ እሱን ያው እነት እንደሆነ ራሱ አረጋግጣለች እንደዚሁም በፖለቲካው አንጻር ታስራ እንደሆነ እየተወራ ነበር እንደውም ሰልፎች ላይ ሁላ ፎቶዋን ያየው መስለኝ ቤቲ ተፈታ የሚል እሷ ግን ቀርባ በፍጹም አልታሰርኩም ማንም ሰው መጥቶ አላሰረኝም ብላለች ስለዚህ ቤት ያልታሰረችም ወደ 40 ምናምን ደቂቃ ነው ቃለ መጠይቅ ያደረገችው በጣም አነጋጋሪ ቃለ መጠይቅ ነው ግዜ ካላችሁ እንግዲህ ማለዳ ሚዲያ ላይ ገብታችሁ መመልከት ትችላላችሁ ማለት ነው ሌላው እንግዲህ በጣም ለብዙ ወራቶች ያጨቃጨቀ የነበረው የትግራይ ክልል ምርጫ ነገ ሊካሄድ ነው ከ24 ሰዓት ያነሱ ጊዜ ነው የቀሩት የተለያዩ የክልሉ ተወላጆች ወደ እዛው ያመሩ ወደ ትግራይ ክልል ያመሩ ይገኛል ለምርጫ ማለት ነው ድምጻቸው ለመስጠት የተለያየ ነገር ተብሎ ነበር እንግዲህ እዚህ ደርሰናል የፌደራል መንግስትም እንግዲህ ከግጭት ሰላም ይሻላል ብሎ ያው ዝም ብሎ እንግዲህ ነገ ነው ምርጫው የሚካሄደው እንግዲህ እኛ ምኞታችን ሀገርነንና አንድ ሀገርነንና ያሰባችሁት እንዲሳካ በተለይ ደግሞ ምርጫው ፍትሃዊና ዲሞክራሲ እንዲሆን እንመኛለን። እርግጥ ነው በጣም ብዙ አጨቃጫቂ ነገሮች ነበሩ ነገር ግን ከጦርነት የማይሻል ምንም ነገር የለም። በዚህ ጉዳይ ውስጥ በዚህ በምርጫ ጉዳይ እንኳን ፌደራል መንግስትና ክልሉ ግጭት ውስጥ ያልገቡ ስለዚህ መልካም ሆኖ እንመኛለን። ነገ እንግዲህ የተነጎዳ ከምርጫው በኋላ እንግዲህ ውጤቱን እንሰማለን ብለን እናስባለን። ከምንም በላይ ደግሞ ዲሞክራሲያዊ ሆኖ እጩ ተፎካካሪዎችም ከህዋት ውጭ ያሉት ወንበር ይዘው ለማየት ያብቃን ነው የምንለው። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። እስቲ በጠቅላይ ሚኒስትር ዶክተር አብይ አህመድ የትራፊክነት እንደዚሁም በትግራይ ምርጫ ላይ እንዲሁም ቤቲን ማስመልክቶ ንወይበት ደግሜ እስከማገኛችሁ ድረስ በሌላ ፕሮግራም ሰላም አለልኝ መልካም አመት ባል መልካም አዲስ አመት ላለሁኝ ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።